ባለፉት ክፍሎች በሲ ገዳይ የሆነው ቫይረስ የሰውን ልጆች ስልጣኔ አጥፍቶ የተረፉትን ደሞ አይነስውር አድርጓቸዋል። ከትውልድ ትውልድ ይታ እንደ ተረት እየተቆጠረ ከመጣ በኋላ ማየት እንደርግማን ስለተቆጠረ አንዴ ማየት ችሎታን የታደለ ጀርላ ማሮ ለተሰኘ ሰው ከንግስ ኬን በተላከ የጦር አዛዥ ጀነራል ቱማክቲጁን በየመንደሩ ሲፈለግ ተመልክተናል። ቱማክቲም በፍለጋው ላይ ያገኘው መንደር ሁሉ ሲያጠፋ አንድ መንደር ግን ታግሎ ያመልጧል። በዛ መንደርም የጀርላ ማሮን ልጆች የወለደች ሁለት ማየት የሚችሉ ልጆች ያላት ማግራ የምትባል ሴት ከአዲሱ ባሏ ባባቮስ ጋር በዛ ነበረች። ባባ የመንደሩ ነዋሪዎችን ወደ ሌላ መንደር ይዟቸው ሸፍቷል። በአዲሱ መንደራቸው ማግራ ልጆቿን የማየት ችሎታ ሚስጥር እንዲሆን ፈልጋለች። በዛ መንደርም ነዋሪ የሆነው ጌተር ያሉበትን ቦታ ለባለይታ ፈላጊዎቹ ለመጠቆም ወንዝ ውስጥ ሲጥል የነበረው ጠርሙስ አንዲት ሴት ስታገኘው ነበር ክፍል 2 ያበቃው። ዛሬ ክፍል 3ን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የንግስት ኬም መንግስት ግብር ሰብሳቢዎችና ጀነራል ቱማክቲጁን ጀርላ ማሮልን ለማደን ከወጡበት ተልኮ ወደ ንግስት ኬም ቤተ መንግስት ሲመለሱ እንመለከታለን። በንግስቲቱ ፊትም ተንበርክኮ የ20 ዓመት ተልኮ እንዳለቀ ከነገራት በኋላ አንድ የሙዚቃ ሳጥን አውጥቶ እየሰጣት ግብሮችን፣ ቁሳቁሶችንና የጉልበት ሰራተኞችን እንደሰበሰበ ነገር ግን ተልኮውን እንዳላሳካ ጀርላ ማሮልን ለማግኘት ብዙ እንደተጋና መንደሮችን እንዳቃጠለ ገለጸላት። ንግስቲቱም የጀርላ ማሮልን አለመገኘት ብዙ ነገሮችን እንደሚያበላሽና አለመገኘቱ የራሱን ተከታዮች እንዲሰበስብ ያስችለዋል ብላ ታዝናለች። ቱማክቲም እንዳልተሳካለት አምኖ የምትቀጣውን ቅጣት ለመቀበል ይወስናል። ነገር ግን በምትቀጣው ቅጣት ፈንታ ህይወቱን ራሱ እንዲያጠፋ እንድትፈቅድለት ይጠይቃታል። ንግስት ኬንም ለጥያቄው መልስ ከመስጠቷ በፊት ሎርድ ዱን ወዳሉበት ቦታ ይገባል። ቱማክቲጁን ባመጣው ምርኮ ህዝቡ እንዴት እንደተደሰተ ለንግስቲቱ ሪፖርት ያደርግላታል። አንድ ማየት የሚችል ሰውን ካለማግኘቱ ሊመዝን ይገባል ሲልም አስረግጦ ዱን ይናገራል። ከዚያም ንግስት ኬን ወደ ቱማክቲጁን ቀረብ ብላ ለአገልግሎቱ ያላትን አድናቆት ገልጻ ምህረት ሳታረግለት ነፍሱን እንዲያጠፋ እንደፈቀደችለት ትነግረዋለች። ቱማክቲም ከመሄዱ በፊት የንግስቲቱን እጆች ይዞ ቀለበቷን ስሞ ይለያታል። ቱማክቲም ከሄደ በኋላ ሎርድ ዱን አንድ ሰውን ብቻ መያዝ ስላልቻለ ለምን ልትራራለት እንዳልፈለገች ይጠይቃታል። ንግስት ኬንም ጀርላ ማሮል ብዙ አምላኮችን መፍጠር የሚችል አምላክ እንደሆነና አንድ ሰው ብቻ ሳይሆን መንግስታቸውን ማፍረስ የሚችል ጠንካራ የማየት አቅም ያለው ሰው እንደሆነ በጩኸት ለማስረዳት ትሞክራለች። በሌላ ትዕይንት በአዲሱ አልኬኒ መንደር ውስጥ የጀርላ ማሮል ሴት ልጅ የሆነችው ሃኒዋ የእንጀራ አባቷን ባባቮስን ለአደን ወደ ጫካው ስትመራው እንመለከታለን። ሃኒዋ ማየት ስለምትችል ከሌሎቹ በተለየ መልኩ ጀርላ ማሮል በሰጣት መጽሐፍ ላይ ያለውን መመሪያ በመከተል ቀስት ሰርታለች። በቀስቱም በቀላሉ ማደን ትችላለች። ሃኒዋ በመጽሐፍቶቹ ምክንያት ምግብን በቀላሉ ማደን እንደምትችል አጥብቃ ትናገራለች። ባባም እናታቸው መጽሐፍቶቹን እንዳነበቡ ስትሰማ ምን እንደምትሆን እያሰበ እንደሚጨነቅ ይነግራታል። ሃኒዋም ወንድሟ ኮፉን ተመሳሳይ ሀሳብ ስለሚያስብ እውቀታቸውን እንደሚደብቁ ትነግረዋለች። በኋላ ላይም ሃኒዋ ከፏፏቴው አቅራቢያ ለማንበብ ከወንድሟ ኮፉን ጋር ትቀላቀላለች። በአቅራቢያ ያሉ መንደርተኞችንም ስትመለከት ቆይታ ሃኒዋ ቀስቷን ወደ እነሱ ላይ አነጣጥራ በቀላሉ ልትገላቸው እንደምትችልና እሷ እንደሆነች ማወቅ እንደማይችሉ ትናገራለች። ኮፉንም አባታቸው መጽሐፍቶችን የተወላቸው የጦር መሳሪያ ብቻ ለመስራት እንዳልሆነ ይነግራታል። ሃኒዋ ሌላ ታዲያ ለምንድን ነው ስትልም ትጠይቀዋለች። እሱም ዝም ይላታል። ከዛም ሃኒዋ ቀጠል አድርጋ ትክክለኛ አባቷን ስለማግኘት እንደምታስብ ስትነግረው ኮፉን ግን ትክክለኛ አባታቸው ማግኘት ስለመፈለጉ እርግጠኛ አልነበረም። ሃኒዋም ትክክለኛ አባቷን የማግኘቱን ነገር ቀድማ ስላሰበችበት አባቷን ለማግኘት የሚያስችላትን ካርታ አጥንታም ነበረ። በአንጻሩ ግን ኮፉን የዓለምን ታሪክ በመማር ላይ ነበረ ትኩረቱን ያደረገው። ይህንንም የምታውቀው ሃኒዋ እውቀቶችን ባለመጠቀም እያባከናቸው እንደሆነ ነግራው እየተነጋገሩ ሳለ ከመንደራቸው የተሰማ የቀንድ መለከት ድምፅ ንግግራቸውን ያቋርጣቸዋል። የመንደሩ ነዋሪዎች ድሪመር በመባል የምትታወቀው አሮጊት ሳውዘርባክስ ያልተለመደ አይነት ልጅ መውለዷን በማሳወቋ ምክንያት ተሰብስበው ነበረ። በጣም ያዘነችውም እናት ባባንና ሚስቱ ማግራን እነሱ ናቸው የረገሙኝ ስትል
ተወቅሳቸዋለች። የህቷ ልጅ ሆኖም ጌተር ህፃኑ እንዲቃጠል ይጠይቃል። ይሁን እንጂ ፓሪስ የህፃኑ ሁኔታ በርግማን ምክንያት እንዲህ እንደሆነ ትናገራለች። ሪመርም በሐሳቡ ተስማምታ መንደራቸው ትንሽ በመሆኑ ምክንያት እንዲህ እንደሆኑ ትናገራለች። መንደራቸው ትንሽ በመሆኑ ምክንያት ቀጣዮቹ ትውልዶች ትኩስ ደም እንደሚያስፈልጋቸው ትናገራለች። አለበለዚያ ግን ጤነኛ ልጅ መውለድ አስቸጋሪ እንደሚሆንባቸው ትገልጻለች። ሃኒዋም ንግግራቸውን አድምጣ ነገሩ እርግማን ሳይሆን ቀላል ጄኔቲክስ እንደሆነ ለወንድሟ በሹክሹክታ ስታወራለት እንመለከታለን። ሪመርም ችግሩን ለመፍታት የመንደሩ ነዋሪዎች ከጎረቤቶቻቸው ጋር እንደገና ለበዓላት እንዲቀላቀሉ ሐሳብ ታቀርባለች። ነገር ግን ባባ ከባለይታ ፈላጊዎቹ እየተደበቁ በመሆኑ ሐሳቡን ሳይስማማበት ይቀራል። ይልቁንም ጌተራ ክስቱን እንዳስወለደ ስለሚያውቅ ህዝቡን አጋሮቻቸውን ሲመርጡ እንዲጠነቀቁ ይመክራል። ስብሰባው ከተበተነ ከቆይታዎች በኋላም ድሪመር ጎሳቸውን ከሌሎች ጎሳ በማግለሉ ከባባ ጋር ይጋጫሉ። ነገር ግን ባባ ጎሳውን ከአደጋ ለመጠበቅ እንደሆነ ይህን የሚያደርገው ይነግራታል። ድሪመር ብዙ የመንደሩ ነዋሪዎች ባለይታ ፈላጊዎች በጎሳቸው ላይ ቀስታቸውን ያነጣጠሩት በእሱና በማግራ ልጆች ምክንያት እንደሆነ እንደሚያምኑ ከነገረችው በኋላ ወደ ሌላ መንደሮች ከጎረቤቶቻቸው ጋር እንዳይጓዙ የሚከለክሏቸው ከሆነ እስከ መጨረሻው ድረስ መንደሩን ጥለው እንደሚሄዱ ነግራው ጥላው ትሄዳለች። ድሪመርም ከሄደች በኋላ ፓሪስ የጎሳው ነዋሪዎች ከተበታተኑ ባለይታ ፈላጊዎችን ወደ እነርሱ ሊመሯቸው እንደሚችሉ ለባባ በመንገር ታስጠነቅቃለች። አብራ የነበረችውም ማግራ ነዋሪዎቹ መሄድ ወደ ፈለጉበት ቦታ እንዲሄዱ ፈቅዶ በሚሄዱበት ቦታ መቆጣጠር የሚል ሐሳብ ታነሳለች። ከዛም አዲስ ደምና አቅርቦት ሊያገኙ የሚችሉበትን የተወሰነ በዓልና ቦታ ለባባና ለፓሪስ ተጠቁማቸዋለች። ማግራ ሙሉ በሙሉ ህዝቧን መቆጣጠር ቢያስፈልግም ሁሉንም ተቆጣጥሮ መንትዮች ልጆቻቸውን ከአደጋ መጠበቅ እንዳለባቸው ለባሏ ለባባ ታስታውሰዋለች። ይህም በእንዲህ እንዳለ ልክ ቱማክ ቲጁን ራሱን ሊያጠፋ ከቤተ መንግስቱ ግድብ ላይ ወጥቶ በነበረበት ሰዓት ንግስት ኬን የመንደሩ ነዋሪዎች ያሉበትን ቦታ ለመግለጽ ጌተር በወንዝ ውስጥ ካሰራጫቸው ጠርሙሶች ውስጥ አንዱን መልእክት የያዘ ጠርሙስ ይደርሳታል። በዚያም ምክንያት ንግስት ኬንጀር ላማሮርን የማግኘት ተስፋ በማግኘቷ የባለይታ ፈላጊዎቹን ጄኔራል ቱማክ ቲጁን ከግድቡ ላይ ራሱን ጥሎ ከመግደል ታስቆመዋለች። ብዙም ሳይቆይ ባባና ማግራ የመንደሩ ነዋሪዎች በፈቃዳቸው ሳይበታተኑ በፊት ራሳቸው ወደ ፌስቲቫል ሊመሯቸው ይዘጋጃሉ። ሆኖም ግን ሚስጥራቸውን ላለማጋለጥ መንትዮቹን ትተው ነበር ለመሄድ የወሰኑት። ነገር ግን ሃኒዋ እናታቸው ከምታስበው በላይ ሚስጥሮችን መጠበቅ ላይ የተሻሉ እንደሆኑ በመከራከር አብራ ለመሄድ ትሞክራለች። ይህም ጉዳይ የማግራን ትኩረት ስለሳበው ከሃኒዋ ጋር ሲጨቃጨቁ ባባ ጣልቃ በመግባት መንትዮቹ ለመራባት እድሜያቸው ስላልደረሰ በቦታው ላይ መገኘት እንደሌለባቸው ይነግራቸዋል። ሃኒዋም ከአይነ ስውራን ጋር መውለድ እንደማትፈልግ ትናገራለች። በንግግሯም የተናደደችው ማግራ ለምን እንደዚህ እንደምታስብ ትጠይቃታለች። ሃኒዋም በተናገረችው ንግግር ደንግጣ ይቅርታ ትጠይቃለች። ነገር ግን ማግራ ቤተሰቧ አንድ ነገር እየደበቃት እንደሆነ እንደምታስብ ከተናገረች በኋላ እንደማይደብቋት ማመንን ትመርጣለች። ማግራ ትታቸው ከወጣች በኋላም ባባ ለሃኒዋ የማየት ስጦታቸው ከሌሎች በላይ በፍጹም ሊያደርጋቸው እንደማይችል ይነግራታል። ከቤቱ ውጪም የድሪመር ልጅ የሆነችው ቦላይንና አንዳንድ የመንደሩ ነዋሪዎችን ጨምሮ ከነባባ ጋር ወደ ፌስቲቫሉ ለመሄድ ይሰበሰባሉ። ብዙም ሳይቆዩ መንትዮቹ ለመጀመሪያ ጊዜ ከመንደሩ ውጪ ያለውን ዓለም ለማየት እየተከተሏቸው እንደሆነ ያላወቀችው ማግራ ህዝቦቿን እየመራች ይዛ ትሄዳለች። ሌሊት ላይም የመንደሩ ነዋሪዎች ሌሎች መንደርተኞች ዕቃ ለመገበያየት ከተሰበሰቡበት የመዝናኛ መናፈሻ ስፍራ ይደርሳሉ። በዛም አንድ የፈጣሪ ካህን ነኝ የሚል ሰው ከኋላው ማየት ይችላሉ ተብሎ የተከሰሱ ሰዎችን በእሳት ለማቃጠል ታስረው እንመለከታለን። ሃኒዋም ከርቀት የታሰሩት ሰዎች ማየት እንደማይችሉ አስተውላ አላግባብ እየተቀጡ እንዳሉ ትናገራለች። ሰዎቹም መቃጠል ሲጀምሩ ሃኒዋ በተቃውሞ መጮ ትጀምራለች። ኮፉንም ያሉበት እንዳይታወቅ እህቱን በፍጥነት ያስቆማታል። በግድያው ስፍራ የነበረችውን ፓሪስ የጀነራል ቱማክ ቲጁን መልእክት በየመንደሩ እንደተጓዘና ባለይታዎችን የሚያጠፉ ተከታዮችን እንደፈጠረ ትገነዘባለች። ይህ ጉዳይም መንትዮቹ በቤታቸው ውስጥ ብቻ ነው ደህንነታቸው የሚረጋገጠው የሚለውን የባባን እምነት ያጠናክርለታል። ነገር ግን ለማግራ ነገሩ ተስፋ አስቆረ
ተቆራጭ ሆነባታል በፍራት የተደናገጠው ኮፉንም ያስመልሰው ስለነበረ ከህቱ ይለያል ከዛም በድንገት ኮፉን በማያቃቸው ሰዎች ይያዛል በዛም ወቅታኒዋ ቦላይንን ጨምሮ ሌሎች ሰዎች አጋሮች የሚያገኙበትን የዳንስ ስነ ስርዓት ስትመለከት ነበር ጣዋት ላይም ሃኒዋ አንዲት ሴት ልጅን ባሪያ ነጋዴዎች ወሰዱብኝ ብላ ስታለቅስ ሰምታ ከእንቅልፏ ተነቃለች ከዛም ወንድሟ በአካባቢው እንደሌለና እንደጠፋ ትገነዘባለች ከዛም በፍጥነት መምጣታቸውን ለእናትና ለአባቷ አጋልጣ ኮፉን እንደተወሰደ ቀስቀሳ ትነግራቸዋለች በሌላ ትዕይንትም ከአካባቢው ራቅ ካለ ቦታ ላይ ኮፉን ከተያዙት ሌሎች ሰዎች ጋር አብሮ እየሄደ እንመለከታለን ከዛም ሰልፈኞቹን አስቁሞ ከፊት ለፊቱ የነበረችው ልጅ ተጎድታለችና ደም እየደማች እንደሆነ በመናገር ለሷ መሟገት ይጀምራል ተጠራጣሪው ያጋቾቹ መሪ ሆነው ወይ እንዴት እንዳወቀ ይጠይቀዋል ኮፉንም ቶሎ በዘየደው መላ ባለልዩ ችሎታ እንደሆነ ይናገራል ይህ በእንዲህ እንዳለም ሃኒዋ ከሩቅ የሚጨስጭስ አይታ አጋቾቹ ወዴት እየሄዱ እንዳሉ ትገምታለች ባባ ተዋጊዎችን ለመሰብሰብ ጊዜ ስለሌለው የእንጀራ ልጁ የሆነችውን ሃኒዋ ጉዟቸውን እንድትመራ ይፈቅድላታል ወደ ጫካውም ሲቃረቡ ሃኒዋ መንገዱን እንድትከተል የሚነግራት ከኮፉን የተጻፈ መልእክት ታገኛለች ይህ ሁኔታም ጀርላማሮሬቶውን መጽሐፍ እንዳነበቡ ለእናቷ እንድትናዘዝ አስገዳጅ ሁኔታ ውስጥ ይከታታል እስካሁንም በመደበቋ ልቧ የተሰበረው ማግራ መጽሐፍቶቹ ማን እንደሰጣቸው ተጠይቃታለች ፓሪስን በመሃል ገብታ እሷ እንደሰጠቻቸው ታምናለች በሌላ ትዕይንትም ባሪያ ነጋዴዎቹ ብዙም ሳይቆዩ ኮፉንንና ሌሎች ታጋቾችን ወደ ገለልተኛ ቦታ ይወስዷቸዋል ሃኒዋም ከመጀመሪያ ጀምሮ እየተከተለች የነበረውን ጭስ ወደምታይበት የኢንዱስትሪ አካባቢ ቤተሰቧን ትመራለች ባባ ቦስም ስፍራውን ከዚህ በፊት ያውቀው ስለነበረ ሰዎች ከመሸጣቸው በፊት የሚቀመጡበት ቦታ እንደሆነ ያውቃል በነገሩም የተገረመችው ሃኒዋ ቦታውን እንዴት እንዳወቀ ተጠይቀዋለች ባባም በፊት እሱና አባቱ ባሪያ ነጋዴዎች እንደነበሩና ያደገው ንጹህ ሰዎችን በሰንሰለት በማሰር በመደብደብና በመሸጥ ነበረ ነገር ግን አሁን ያንን ክፉ ባባ ከራሱ ላይ ለይቶ እንደቀበረው ይነግራታል ልጁን ለማዳን ግን ያንን መጥፎ ጎኑን ከመቃብሩ መቀስቀስ እንዳለበትም ያሳውቃታል ሃኒዋም ታሪኩን ከሰማች በኋላ ልትረዳው እንደምትፈልግ ትነግረዋለች ባባም የሚያደርገውን እንድታይ ስላልፈለገ ይከለክላታል ከዛም ባባ ብዙም ሳይቆይ በጸጥታ ወደ አካባቢው ሾልኮ ከገባ በኋላ አንዱን ባሪያ ነጋዴ እንደ መደራደሪያ ይዞ ወደ ቦታው ዘልቆ ይገባል ሱንም ያየው ኮፉን ያለበትን ለማሳወቅ ድምጽ ያሰማዋል ባባም ይህንን ሲሰማ የሰውየውን ፊት በግማሽ ቆርጦ ከጣለ በኋላ ጠላቶቹን ለማሳሳት ድንጋይ በመወርወር ሌሎች ሁለት ባሪያ ነጋዴዎችንም ይገላል ከዛም ባባ ለኮፉን አይኑን እንዲጨፍን ይነግረዋል ኮፉንም እንደታዘዘው ያደርጋል ባባም አንድ በአንድ ባሪያ ነጋዴዎቹን በፍጥነት መግደሉን ይጀምራል በመሃልም አንድ ሰው ገመድ እንደያዘ ሲሰማ የገደለውን ሰው በገመዱ እንዲያዝ ካደረገ በኋላ ገመዱን በመጠቀም ገመድ የያዘውን ጠላቱን በማግኘት ይገለዋል ከዚያም እየተከተለው ያለውን አንድ ሌላ የጠላት ቡድን ስለቱን ወርውሮ ከጣለው በኋላ ሌላኛውንም ጸጥ ያደርገዋል ልክ ባባ ሌሎቹን ገሎ ጨርሶ መሪያቸው ከሆነው ዌክ ጋር ፊት ለፊት ሲገጣጠም ኮፉን አይኖቹን ይገልጣል ዌክም ባባን ያውቀዋል እየተዋጉም ሳለ ዌክ ባባን ለማዘናጋት ብረት በመወርወር ከሱ እንዲመለስ ያደርገዋል ኮፉንም ሁኔታውን አይቶ አባቱን ሊያስጠነቅቅ ሲሞክር ዌክ ኮፉን የባባ ልጅ እንደሆነ ይረዳል ባባም ኮፉን ላይ ሊያደርስ በነበረው ጥቃት በጣም ተናዶ በያዘው ሰይፍ በፍጥነት የዌክን ሆድ ዘርግፎ ይጥለዋል አንድ የተረፈ ባሪያ ነጋዴም ሮጦ ለማምለጥ ሲሞክር ሃኒዋ ቀስቷን ተጠቅማ ትገለዋለች ባባም ልጆቹ አረመናዊ ድርጊቱን በማየታቸው በጣም ያፍራል ውጪ ላይም ፓሪስና ማግራ ባባንና መትዮቹን እስኪመለሱ ድረስ እየጠበቋቸው ነበረ ወዲያውም ማግራ የልጆቿን ድምጽ ስትሰማ ሮጣ ኮፉንን ካቀፈችው በኋላ ደህና በመሆኑ መደሰቷን ትነግረዋለች ሆኖም ግን አሁን ሁሉም ደህና ስለሆኑ ማግራ ቤተሰቧ ሁሉ ስለዋሻት በሁሉም ላይ በብስጭት ትጮሃለች ብዙም ሳይቆይ ማግራ እንደተበሳጨች ከቀሩት ነዋሪዎች ጋር ወደ አልኬኒ መንደራቸው ይመለሳሉ እዛም እንደደረሱ ኮፉን ለእናቱ ከመጻፍቱ የተማረው የትኛውም ነገር
ቤታቸውን ጥሎ እንዲሄድ እንዳላደረገውና እንደማያደርገውም ያረጋግጥላታል። ሴት ልጇ ግን መጥፎን ሰው መግደል የቻለችው ከመጻፍቱ ባገኘችው ኃይል እንደሆነ ትናገራለች። ከዛም የተማረችው ነገር ሁሉ መንደሩን ጥላ እንድትሄድ እንዳደረጋት፣ ነገር ግን ሃኒዋ ልቧ ቤተሰቦቿን ጥሎ መሄድን እንዳልፈቀደላት ስትናገር የሰማችው ማግራ ወደ ልጆቿ በፍጥነት በመሄድ ካቀፈቻቸው በኋላ ጉጉታቸውና ምርጫቸውን በመረዳት ይቅርትላቸዋለች። በመጨረሻም ማግራ ጀርላማኖልማን እንደሆነ ለሁሉም ቤተሰቦቿ ለመናገር ትወስናለች። ከዛም ፓሪስም ታሪኩን እንድትሰማ ለባባ እንዲያመጣት ትነግረዋለች። ከቤቱ ውጪ ግን ባባ በርቀት የውሾችን ድምፅ ሰምቶ ይቆማል። በመጨረሻም መንደራቸው በባለይታ ፈላጊዎቹ ተገኝቶ ነበረ። ይህንንም እያሳየን ክፍል 3 በዚሁ ላይ ያበቃል። በቀጣይ ክፍል እስክንገናኝ